ولا أنا شو اللي سنت من هالنور ميو 87 زم جالكم زم اليوم كسر عليه داله زيم دمو عقاريم سلونا ما تعلم ما له وكيل وند ميكاس على سنت بفيتم يا مكراد فراد إني على هنا قرص سما قد أمني تقربت أنا ما عند زينة تاجر باري هي ما تها عند زي ويك زي يرمي بالات أجدان نسبان لجوتشن ناتيونو تماي بلاين شول دسمبت أهونم بملكام تينت لايك جنيالو أما هو يساي وكلو توكلنال بهواتي يالو الفوال وراشنن يالو تدقا قامي بانكي ساماج بربر مكرام الدرقون بكفل عند زغي تاچ ماقرباچن يتواصل قطا يكفل انه ماي بلاينش ببانكوس گنزب اندالاچو يهو گنزبم لتوسنو امتاتا لمنقساقسون وكيل ني باي مهونه وراش ني باي اندل لياوقو چالو ملاش يميشا طياقي نو وديت يوسدنا عند بقربت ود وزيرو بلاينش بيتسب غرابيت يسقى ويجا بتشازم دنا يالله بكر ببيت سب هونو سرعتنيا هونو كالة كالج بهلا تنيا درجة مو بانكو يماي بلاينش ليجا توتام راتج برباري وش مرة جون كيتا جنيوت لميلو يراسا شوتر تاري الله شو هنا قال الدقة جمية شالبت بنك ياسكم متشو جنزب لكسوس تعمت بلاي سانك أساك أسب مكرتهم النزخ تدقى قامي يتلاعيو قلة سبوش يبانكو قنزب على منك أساك أسون بما يتعجو بكوست كبانك سراتين يوش بوتاو أكاونت مرجاس بمستطي مثلنيال بقمتي إهنن بينيام تسمى عبابا يميقبالو قلسب قاع بمساتر أراد تمسكروتشين أسمسكرو فردي بيتون أساستو بناتاتشين بناتي قنزب لاي وساني اندسة تدرقوان يابيسيني أبانكي فردي بيكركروتشين نيوانجل قدس سراسكيا جونو تاتو سلمون موغسن دميلوت يمماي بلاينشن من رجاس الفو بمستب بكل درقيتو ببانكو سراتنيو چال تفتصمم أبزان يوم جزين داينا درغي سفت سمرة جوج كدن بنيو چاكا بابي لأفة تلقوي شلالو بزيبا كل لغمو عبي سينيا بانكي تشالة تكنولوجي تكمال كبانكو سايد جن من دزاينت يسرالو ميل منتي لن سراتو من شاكا تبقى تسبري نارغان بنغارا چلا يزيغا هكي كفل كمت عبالا عندو قداي كتلايا يوم ممريوش كاتنا غاقران ما تارات نارغان مان مرجع ونوطاو مان هنا مرجع سيملكتنا بر ميلو تو يراس تكنولوجي مالن بنقرا تشله كليلو تشو بانكوچ اندو ميليين كفتهنيا ونا تكنولوجي علن بانكو ابيسينيا بانك تلك تكنولوجي علن تريس يا رغا لا ككلينو ككلينو ميرو سو كسراتنيوچ كونه طبق يا ديسيبلينر ميجا وسره غن ابزانيوچون سناطرا بزوريا كالسو ميك እኛ ለመረጃ እንደዛ ነው ማጣራት እናደርጋለን ዝም ብለን አንተው ማን ይሄ ለዚህ ጉዳይ መነሻ ማን ነው የሚለውን እናጣራለን ለባንኩም ነው ለክ ነው ይደጋገማል ብዙ ጊዜ እንዳልኩ አብዛኞቹ በፐርሰንት በነሄድ አብዛኞቹ በዙሪያ ካለ ሰው ነው የሚገኙት ኢንፎርሜሽኖቹ የማይ በላይነሽን ገንዘብ በተደጋጋሚ በተጭበረበረ መንገድ ወጭ ለማድረግ ተሞክሯል ሙከራ የተደረገው መረጃ በመገኘቱ ነው የዚህን መረጃ ምንጭ ማወቅ ደግሞ ዋነኛ የችግሩን ስር ማወቅ ነው ከዚህ አንጻር ቀደም ተመሳሳይ ድርጊቶች ምን ይናገራሉ የሰራተኞቻችን ጥብቅ የሆነ የደንበኛ መረጃ ፕሮቴክት የማድረግ የህግ ማላፊነት አለብን ጥብቅም ዲሲፕሊን አላቸው ብለን ነው ምናስበው ነገር ግን መረጃ ባንድም ወይም በተለየ መንገድ ሊገኝ ይችላል እንደተባለው በቤተሰብም ሊገኝ ይችላል በጎረቤትም ሊገኝ ይችላል ኢንፎርሜሽኑ ያለው ሰው ተቀላል በደመኛችን ወይ በዙራቸው አለ ወይ በዘመድም ሊገኝ ይችላል
هم بلو متو ديزاينات نقدر ميارقوال عندند جوار باريوش بزوج زيجين المكرالن يتعافوت النقدر لما سالي سمسي ساسات منا من ترويدن الزاو ما سو قدي قبل النزان نزان نقدروش تثون دهيدون مكرالن لما جو تشان مالتهم كن النزان نزان قطعم باندم بلي لما كذا لاقين يتشرالونا لفترة يتشرال يمهاي بلاين اشتبكات وتكاي لوسني سدسكم لتشاسرا مستامة تمرت بافار كلل عمي بارا وردا يمجمرا درجة فرد بيبك اترو تقين طوال كمهاي بلاين اشودات وبيني ام تسمي التلالة في تبالة وقنزب بس تتنو بمالت باملكة تدمسرت والساني ولما دمت كويزرو بلاين اش اكاونت ودا اتو بيني ام التلالة في تبالة وقنزب انداي التلالة لكزيون دي تاقد اللين لتنيا اتو بيني ام تسمى ما نوز انيا كسك مسرتانال ودا اسران دقاز مولا زي فرد بيتو سكي قرب درس تفاتي نانو ايدلم فرد بيتو قداش لو هنا وسانيو اسكزا درس يسمى اكاونتن دي اكاونتو اللاتو اهو راسو فرد بيتو بسات او وساني لال ولتنو ما ساكتن وداو لبانكوش بانكو اقجالو على بانداوم ዋናው አቢሲኒያ ባንክ ዋናው መስራ ቤት በጣም ነው ይሄንን ማድረጋችን እኛ በስርፍርድ ቤት አሳገደን ያሚባራ ወረዳ ፍርድ ቤት ለቅርንጫፍ ባንኮች በእለቱ የግር ተዛዝ ጽፏል እንዲህ ሚል ከዚህ በፊት በወይዘሮ በላይነሽ ወልደ ሰንበት ቡልቡላ የውርስ ጉዳይ ላይ ወራሽ አቶ ቢኒያም ተሰማ ወራሽ መሆኑን የሚያረጋግጥ ማስረጃ የላከን መሆኑ ይታወቃል በመሆኑም ፍርድ ቤቱ በዚህ የወራሽነት ጉዳይ ላይ ማጣራት የሚፈልገው ጉዳይ ያለ በመሆኑ በወይዘሮ በላይነሽ ወልደ ሰንበት ቡልቡላ አካውንት ውስጥ ያለው ገንዘብ ፍርድ ቤቱ ተለዋጭ ትዛዝ እስኪሰጥ ድረስ ታግዶ እንዲቆይ እንድታደርጉ በተጨማሪም በአቶ ቢኒያም ተሰማ ስም ተመዝግቦ የሚገኘው የባንክ አካውንት ቁጥር ፍርድ ቤቱ ሌላ ተለዋጭ ትዛዝ እስኪሰጥ ድረስ አግዳቹ እንድታቆዩ ሲል ፍርድ ቤቱ አዟል። እግዱን ተከትሎ የካቢሲኒያ ቅርንጫፍና አዋይ 7 ኪሎ አቢሲኒያ ቅርንጫፍ ባንኮች በእለቱ ሰኔ 6 ቀን 2015 ዓ.ም ምረት የፍርድ ቤት ትዛዝ መፈጸሙን ስለማሳወቅ በሚል ለፍርድ ቤቱ ምላሽ ጽፈዋል። በቅርንጫፍ ባንካችን የሚገኘው የዘሮ በላይነሽ ወልደ ሰንበት ቡልቡላ ሂሳብ ውስጥ ብር 3,282,931 ብር ከ82 ሳንቲም እንዲሁም በአቶ ቢኒያም ተሰማ ሂሳብ ውስጥ ያለው 160 ብር ፍርድ ቤቱ ተለዋጭ ትዛዝ ከመሰደረስ ማገዳችንን ባክብሮት እናሳውቃለን ይላል። የአቶ ቢኒያም ተሰማ የውርስ ውሳኔ ፋይል ተከፍቶ የሞት ሰርተፍኬት ተዘጋጅቶ ምስክሮች ቀርበው ሂደቱን ተከትሎ በአግባቡ ከፍርድ ቤት የወጣ ሰነድ ነው። ይህንን አቢሲኒያ ባንክ በቅርንጫፍ ባንኩ በኩል አረጋግጧል። የማይ በላይነሽ ጠበቃ አቶ ተካይሉን በቀጠሮለት ፋይሉ መቅረቡን አረጋግጧል። ፍርድ ቤትም ይህንኑ ፋይል መርምሮ ነው በቀረበለት አቤቱታ መሰረት ተለዋጭ ትዕዛዝ ከመስጠት ድረስ የግር ትዕዛዝ ያስተላለፈው። በተሳሳተ ሰነድና በአሰተኛ ምስክሮች ፍርድ ቤቱን የማሳሳት ስራ ተሰርቷል ወይስ የሚል ጥያቄ ማንሳት ተገቢ ነው። ያሚባራ ወረዳ ፍርድ ቤት ፕሬዝዳንት ሐመድ አብደላ መሐመድን በስልክ ጠይቀናቸው ምን ላይ ሰጥተውናል። ያሚባራ ወረዳ ፍርድ ቤት በየለቱ በርካታ ባለ ጉዳዮችን ያስተናግዳል። ፍርድ ቤቶች እንደሚታወቀው በቀረበላቸው ማስረጃ ላይ በመመስረት ነው ውሳኔ የሚሰጡት። በማይ በላይነሽ ባንክ ማጭበርበር ጉዳይ ላይ ዋነኛው ማስረጃ የሰዎች ምስክር ነው። ወራሽነት በተፋጠነ የሕግ ስነ ስርዓት ነው ውሳኔ የሚሰጥበት። በህይወት የሉም የተባሉት በህይወት አለ የሚል አቤቱታ አስከሚያቀርቡ ድረስ ስለ ጉዳዩ በፍርድ ቤቱ በኩል የሚታወቅ ነገር አልነበረም። ፍርድ ቤቱ ውሳኔው ትክክል አለመሆኑን ሲያረጋግጥ ትዛዝ አውጥቶ ሰውየው በቁጥጥር ስር ውሎ ምርመራ እንዲደረግ ታዟል። የመጣው ነባ አቤቱታ እንደ ፕሬዝዳንትነት መርጬ ሬጅስትራል በኩል እንዲመጣ ተደርጎ ጉዳዩን ስናየው ኬዝ ፎሎውም በጣም ስለሚበዛ ይሄን የወራሽነት ጉዳዮች ቶሎ እንዲቃለሉ በሚል እኔ ነበር ያየሁትና ይሄ ምልህ አቤቱታ ባይ ማስረጃዎቹን ይዞ መጣ ከአራት ሰው በላይ ማስረጃዎችና በከዛ ቀን በፊት አይተነው አናቀብ ወርዲ እንደ መደበኛ ስራችን ነው እኛ ያየነውና ጉዳዩን ሆን ብሎ ይሰራ ነው የሚለው ግምት አልወሰንም እኛ በወቅቱና ያን ካደረግን በኋላ ነው እኛ ጉዳዩን የሰው ሆን ብሎ የማይገባውን ብልጽግና ለማገኘት የፍርድ ቤቱን ያሳሰተ መሆን የተገባል
በህይወት የለችም የተባለችው ሴትዮዋ በህይወት አለው የሚል አቤቱታ እስከሚወጣብን ድረስ ምናቀው ነገር አልነበረንም። ከዛ ይሄ ሰውዬ የሚታወቅ ሰው ነው ኦሬዲ አቤቱታ አቅርቧል። ይሄ አቤቱታ መሰረት ላይ ፍርድ ቤቱም የራሱ የሆነ የሚወስድበት ተነስተታ ይርምጃ አለ። ሰዎችም ደግሞ በተበቃቸው አመካኝነት ለወንጀል ሊጠይቅልን የሚል አቤቱታ ስላቀረበ ቀጥታኛ ለፖሊስ ጉዳዩን እንዲጣራና ሰውየው በቁጥጥር ስር ውሎ ምርመራ እንዲጣራበት አዘናል። ተጠርጣሪው ተይዟል በቁጥጥር ስር ውሏል ስንል ጠየቅን። እየተፈለገ ነው ቢኒያም አሰፋ ታደሰ እየተፈለገ ነው ማስረጃዎቹም የቀረቡት ማስረጃዎቹም በአስተኛ መስከረም እንዲጠየቁ በሚል እየፈለግን ነው። ኦኬ ማለት ይሄን ጉዳይ ሪፖርት አድርጓል እየፈለግን ነው የሚለው ነው ጉዳይ ማደኛው ተበታል እየተፈለገ ነው። በአቤት ባዮች በኩል ያለው ተበቃም ጉዳዩን በአንክሮ እየተከታተለው ነው በቅርበት እየሰራን ነው ከሰዎች ከባለ ጉዳዮችና ከተበዳዮችና ከሰዎች ጋር ሆነን በተከታታይ ፍርድ ቤቱን ጉዳዩን ስትሬስሊ ይዞ እየተከታተለው ነው። ማይበላይነሽ ሞቶ የተባለው የቀብራቸው ስነ ስርዓትም የተፈጸመው አዲስ አበባ ነው። የሞት ሰርተፍኬት ይወጣላቸው ግን ከአፋር ነው። የሞት ሰርተፍኬቱ ተቀባይነት አለው? ፍርድ ቤቱስ ጉዳዩን የማየት ስልጣን አለው? ሴትዮዋ የሞተችበት አይደለም ፍሬ ነገሩ ያለው አሁን ምንድነው ሴትዮዋ የሞተችበት አዲስ አበባ ሆኖ ያለ የውርስ መዝገቡ አፋር ሊከፈት ይችላል። ምናልባት ፕሪንሲፕል ዲዛስ እዚህም አላት ሌላ መኖሪያ ስፍራ አንድና ከሁለት በላይ ያሉ ሰዎች የውርስ ሂደታቸው ሲከፈት በተከበረበት ኦርደ ወይም ፕሪንሲፓል ሬዚደንሱ ዋና መኖሪያ ባለበት አካባቢ ሊከፈት ይችላል። እኛ ጋር ግን አሁን የደረሰ ሰርቲፊኬት ሳይሆን እንደ ማስረጃም እንወስደው የሰው ማስረጃ ነው። አሁን ለምሳሌ ወራሽ ሟች በህይወት የለችም ከተባለች ሞቷን የሚያረጋግጡ የሰዎች ማስረጃ ነው የምንወስደው ብዙ ጊዜ እንጂ አሁን የሞት ሰርቲፊኬት ይዞ ሲመጡ የህክምና ማስረጃ ከሆስፒታል ስለመሞቷ የሚያረጋግጥ ወረቀት ደብዳቤዎች ይዞ ቢመጡ ብዙ እሱን አይደለም ብዙ ጊዜ እኛ እንደ እንትን የምንወስደው ይሄ የሰው ማስረጃ ነው። የሰው ማስረጃ እና ራስ የሰው ማስረጃ ይዞ የቀረቡት ሟች እንደሞተች ነው የሚያረጋግጠው። አሁን ሟች የተቀበረችበትን አይደለም እንደ ፍሬ ነገር ጭብጥ የምንወስደው እኛ ሟች ስለመሞቷና የሟች ወራሽ ስለመሆኑ ነው። ሟች ስለመሞቷና የሟች ወራሽ እሳቸው እሱ አቤት አመልካቹ ነው የሚለውን ነው እኛ ያዝነውና በዛ መሰረት ነው አሁን የወራሽነት ውሳኔ ሲሰጥ እንግዲህ ቶሎ የትኛውም ፍርድ ቤት የትኛውም ፌደራል ፍርድ ቤቶችም የሚሰናግዱ ቶሎ ምን ነው የሚሰጠው ኦልሬዲ ፎርም አለ ተሞልቶ ማስረጃዎቹ ከተሰሙ በኋላ የሚሰጥ ውሳኔ ነው። ይሄ ነው የትኛውም ፍርድ ቤት ቀን በቀን የሚሰራው ስራ ነው። ይሄ አሁን ላይ በፌደራልም ሆነ በክልል በየደረጃ ያሉ ፍርድ ቤቶች ትልቁ ተግዳሮት ሐሰተኛ ምስክር ነው። ሐሰተኛ ምስክር አሁን ሀገሪቱ ላይ በጣም ቻሌንጅ የፍትህ ስርዓቱን ቻሌንጅ እያደረገ ያለ ጉዳይ ነው። በእኛ ፍርድ ቤቶች የሚታይ አይደለም። ብዙ ፍርድ ቤቶች ላይ በጣም ሞደርን የሆኑ ፍርድ ቤቶችም ቴክኖሎጂን በምን የተጠናከሩ ፍርድ ቤቶችም ላይ ራሱ ቻለንጅ ሆኖ ያለ ጉዳይ ነው በሀገሪቱም ደረጃ ማለት ነው። ስለዚህ ይህን የሐሰተኛ ምስክሮች አስተባባሪ የሆነ ነገር በክልሉ ላይ እንዲኖር ከክልል ከፍተኛ ፍርድ ቤትም ጋር ሆነን ከክልል ፖሊስ ኮሚሽን ጋር ሆነን እየሰራን ነው በጥምረት ሰዎቹን በቁጥጥር ስር ለማዋል ማደኛ ከአቤት ባይ ጠበቃም ጋር ሁነን ጉዳዩን በአንክሮ ከአስተካም ጋር በአንክሮ በቅርበት ይሰራል። የሚባራ ወረዳ ፍርድ ቤት ከዚህ ጉዳይ ትልቅ ትምህርት አግኝቷል። በውርስ ክርክር ላይ ሐሰተኛ ምስክር ማቅረብ እየተለመደ እየተበራከተ መጥቷል። ይህ ደግሞ በፍትህ ስርዓቱ ላይ የተደቀነ ችግር ነው። እናም ትልቅ ጥንቃቄ ሊደረግ እንደሚገባ አጽንኦት ሰጥተዋል። የሐሰተኛ ምስክር የሚባል በጣም ትልቅ የፍትህ ስርዓቱ ላይ የተደነቀረ ችግር አለ እና እሱን በማስተጋባት እኛ ትልቁ ነገር እነዚህ አሁን በተፋጠነ የፍትህ ስርዓት የሚሰጡ ተብሎ የሚመጡ እንደ ውርስ አይነቶቹ በተለይ ውርስ አይነቶቹ ጉዳይ ላይ ፍርድ ቤቶች መውሰድ ያለባቸው እርምጃ ያሉ በቃ እንደዚህ አይነት ወንጀሎች አሁን ከጊዜ በኋላ እየተበራከቱ እየመጡ ስለሆነ እነዚህ ለምስክርነት የሚመጡ ሰዎች ላይ በጣም ትልቅ ጥንቃቄ መደረግ አለበት ብዬ አምናለሁ። በጣም ትልቅ ጥንቃቄ መደረግ አለበት እና በጣም የራሱን የሆነ ኢቫሉት የሚያደርግበትን መንገድ መካኒዝም ፍርድ ቤቶች ማውጣት አለባቸው እና ከዛም በኋላ ደግሞ ወደ አፈጻጸም ሲገባ ትእዛዝ ላይ ሲገድ ውሳኔ ከታወጀ በኋላ ወደ ትእዛዝ ሲገድ ንብረቶችን የሚነካ ሲሆን ደግሞ በግልጽ መደረግ አለበት የሚል ከተቻለ በጋዜጣ ቢታወጅ የሆነ ፐብሊክ የሆነ ሚዲያ ላይ እንደዚህ እንዲታወቅ ቢደረግ እነዚህ ከፍ ያሉ የሆኑ ነገራቶች ቢደረግ
يميل انتني وسرنو نا برا سشن تلك يتمار نبت نو فرد بيت اسكاز زن رس فرد بيت زازن ما فتسم قد يتعال لبن كزيان سال لبن يام تسمى كفي جاب مفتسم تتايا كيان هونم نگر گني بان كو چلونا دم بنيا ليتن تلت تلس لونا دم بنيا چنن يمتا دك سراسر تنالي لالو اتو سلمون موغس نيازم بلن بن كفر يفرد بيت زازنو تفتسم بان كو هيت ايه كبت نگر گن ከዛ አልፎ ባንኩ ደንበኞቹን መጠየቅ መጠበቅ አለበት የባንኩ ምሉና ደንበኞች ላይ የተመሰረተ ስለሆነ መጠበቅ ስላለብን ይሄንን ማሳወቅ አለብን ፍርድ ቤቱም በዛ አግባብ እናመሰግናለን ፍርድ ቤቱም በዛ አግባብ መረጃችንን ተቀብሎ ፈርዘር ማጣራት አለብኝ ብሎ ተለዋጭ ዘሰጥቷል እንግዲህ ከዚህ በኋላ ነው የፍርድ ቤት ውሳኔ ነው አቢሲኒያ ባንክ ወኪል ነኝ ብሎ ከቀረበው ማጭበርበር ጀምሮ ህጋዊ ወራሽ ነኝ ብሎ የቀረበውንም ድርጊቱ አግባብ አይደለም ማይበላይነሽ በህይወት አሉ ብሎ ቪዲዮ ቀርጾ ፎቶግራፍ አንስቶ ለፍርድ ቤቱ በመላክ ያሳየውን ቁርጠኝነት የማይበላይነሽ ልጅ አቶ ታምራት ያደንቃሉ ባንኩ እናቴን ወይዘሮ በላይነሽ ወልደሰንበትን ስለሚያቃት እንደዚሁም ወኪሏን ወንድሟን ስለሚያቅ ማናጀሩም ሆነ የሥራ ባልደረባዎቹ የባንኩ አግደዋል ይሄንንም የአካውንት እሳን በህይወት እንዳለች ስለሚያቁ ተጠርታ ቪዲዮ ቀርጸው እንደዚሁም ደግሞ የፎቶግራፍ አንስተው ለአፋር ክልል ፍርድ ቤት ለወሰነው ፍርድ ቤት ተልኳል በዚህ አጋጣሚ ባንኩ ላደረገው ትብብር ፕሮቴክት በማድረጉ የናቴን ገንዘብ እንዳይወጣ በማገዱ ይሄንን ትልቅ ምስጋና ላቀርብ ይፈቀድልኝ ባንኮች ከዚህ ድርጊት ሊማሩ የሚገባው ደንበኛን ባግባቡ ማወቅ እንደሚገባ ነው ይሄን ማድረግ ከተቻለ መሰል ማጭበርበሮችን መታደግ ይቻላል በዋናነት ግን ከፖሊስና ከአቃቤ ህግ ጋር በትብብር መስራቱ እንደሚገባም አቶ ሰለሞን ያሰምሩበታል ደንበኛን በደንብ ማወቅ ነው መርሁም ይሆነው ትልቁ ደንበኛን በደንብ ማወቅ ነው ደንበኛን ካወቀው እሱ ላይ የሚቃጣውን ሙከራ ወይ እሱ ለማጭበርበር ሚደረገውን ሂደት እንትን ማለት ይችላል መከላከል ይችላል ቅርንጫፎቻችን በደንብ ደንበኞቻቸውን እንዲያውቁ እንደዛ እናደርጋለን እኛ ትልቅ የሆነ አሰራር አለ ደንበኛ የማን ነው በየጊዜው ለምን እንደዚህ ያረክ በየቅርንጫፉ ማለት ለምን ጠፋ ለምን እንደዚህ ሆነ ተብሎ ስለዚህ እዛ ደንበኛ ላይ ተለየ ነገር ሲመጣ ኮንታክት እናደርጋለን እናገኛለን ማለት ነው ምንም በህግ ያው የፍርድ ቤት ትዕዛዝ ምናምን ሲመጣ በህግ መፈጸም ግዴታ ቢኖርብንም ነገር ግን سنፈጽም በዛ ውስጥ ያሉ ነገሮችን መደምብ ተጣርተው ሂደቶቹ መደምብ ታይተው ተፈትሸው መሆን አለበት የኛም ልውና ደመኞቻችን ላይ ስለሆነ ማለት ነው ደመኞቻችንም በደም የማጥራት ስራ የማውቅ ስራ እንሰራለን ሌሎችን ባንኮች እንደዛ እንዲያርጉ ሁለተኛ ደግሞ ቀደም እንዳልኩት እኛ ትልቅ የሆነ ግንኙነት አለን ከፌደራል ፖሊስ ጋር ከአዲስ አበባ ፖሊስ ጋር ከጠቅላይ አቃቤ ህግ ኢሚዲየትሊ ነው እናሳውቀው ለሶስቱ እንደዚህ አይነት ነገር ተፈጥሯልና ኢንኬዝ እንኳን እንደዚህ አይነት ነገር ቢያልፍ እዛ የሚቀጥለው ሰውዬው ጋር ገንዘቡ ተላልፎ እንኳን ቢሆን እንዲታገድልን ለጠቅላይ አቃቤ ህግ እኛ እናመለክታለን አዎ በጣም ማለት ይተባበሩናል ፖሊስም ይተባበረናል እንዳልኩ ፌደራል ፖሊስም ብዙ ጉዳዮችን አብረን እንሰራለን ወደዛ ነው ምን ይለው ቀጥታ አጥራጣሪ ነገር ሲያጋጥመን ለፖሊስም የሚመቸው ሁኔታ እንዲፈጠር ተጨባጭ ነገር ላይ እንዲመጣ ማለት ነው። አቶ ታምራት እንዲህ አይነት ማጭበርበር በኢትዮጵያ መፈጸሙ እጅግ ያሳዝናቸዋል። እንዲህ አይነት ማጭበርበርና ዘረፋ ሰምቼ አላውቅም ይላሉ። ከዚህ ህብረተሰቡ መማር አለበት። በኢትዮጵያ ውስጥ የሚያሳዝን ነው። እኔ በህይወቴ እድሜዬ ባለሁበት እድሜ ውስጥ እንዲህ አይነት ታሪክ በኢትዮጵያ ምድር ታይቶም ተሰምቶ አይታወቅም በጭራሽ በጣም የሚያሳዝን ነገር በህዝቡ በተለያዩ አካባቢዎች በተለያየ ባንክ እንዲህ አይነት ማጭበርበር እንዲህ አይነት ዘረፋ እየተካሄደ ነው ይሄ ለህዝቡ ትልቅ ትምህርት እንዲሆን ነው እኛ ይሄንን በእሳት ሚዲያ ቀርበን ለንገልጽና ሁኔታውን ለማስረዳት የፈለግነው
يهجع ما كارينا تبقاعد وتكايلو بس أنا داعي أزلي شجر سلالة برد سبوا دوكمنتوتشن باق بابو ما يزن دارلب بتمكروال يسند ماسك أمج أشن كبارنا مست وين بيتسب كم يامنو عندسو قال هو نبستك أرزم بلو استي هني بنك سند ينام ببرلي هني اللي ميدالاي بتنو يتم إيه يوزرو بلاينش سندكو دفع لقيتهم بمكاماتونه بتردق عقامي سو استعملت ملوي على تنك أساق أساق جنزب تشيتيو بات موتين بنقلاتنا إهن جنزب بنورسس يميل كرجم كيزي جمرو يتاك أدا أكادنا سلازيخ هزباتشن تنك أكي مادرق اللبات دن بنيوش مرجاتشون يبان كيساب قطراتشون بتنك أكي ناباق بابو ليزوي قبال بدن بنيوش هنزار مرجاتشون መረጃቸውን በጥንቃቄ መያዝ አለባቸው ከመያምኑት ሰው እጪ በጣም የምትቀርበው ሰው ተመነው ሰው ይኖራል ከነዛው እጪ መረጃቸው ተላልፎ መሰጠት የለበት አንዳንድ ሰው ምንድነው አካውንት ነምበሩን በስልክም አንዳንድ ጊዜ ያወራሉ ብዙ እንታዘባለን እንደዚህ እንደዚህ ነው አካውንት ነምበር ያስገባልኝ ስሜ እንደዚህ ነው ስም እስከ አባት እንደዚህ ነው አካውንት ነምበር ይሄ ነው ይላል ስለዚህ አዛም የሚሰማው ሰው ሶስተኛ ወገን يا لذا سوية كنا سمو كنا كونتو يزاقاج تغالا جونا لنا كبانك غالا جون غرينيونت بروتكت يادرغا ميسترون يتبقان ديون سراتنيو چم يدنبنيو چاچو ميستر اندي تبقون دي دارغ كندا غنا دمو اندزيانت نگر لفتر مالت نمسايا ماجبابر مكرا لدارغ كتاس سبا مندنو ما درغال بابانكو چوبا كل ከመዝግጅት አድርጎ ከህግ አገልግ ኮንታክት አድርጎ ተዘጋጅቶ መጠበቅ ያለው ሲመጣ ወደ ህግ ከዛ በኋላ ሚሊዮን ሚዳኞን ህግ ይወስናል ማለት ነው። ሰኔ 6 ቀን 2015 ዓ.ም ምረት አሚባራ ወረዳ ፍርድ ቤት የልጅ ልጅ ነኝ ባዩ አቶ ቢኒያም ተሰማል ቀረበ። ፍርድ ቤቱም በቀጣይ ውሳኔ ለመስጠት ቀጠሮ ይዟል። ፍርድ ቤቱ ለሚቀጥለው ጉዳዩ በቀጠሮው ቀን የልጅ ልጅ ነኝ ባዩ እንድቀርብ እንደዚሁም ደግሞ ተከላካይ ጠበቃው ቀርበው ውሳኔ ይሰጣል ብለው በዚህ ሁኔታ ላይ ይገኛል። በሰኔ 6 2015 በፍርድ ቤቱ በተሰጠው ቀጠሮ ላይ እናቴ ቀጠረ ያቆመችው ጠበቃ ሲቀርብ የወራሽ ነኝ ባዩ ያልሞተችውን እናቴን ወራሽ እኔ ብቻ ነኝ ብሎ ያቀረበው የልጅ ልጅ አቶ ቢኒያም تسمى أببا بوقتو القربة قدو بايدا اللاينو تطرطاريوش باكو تطرسرو لو يفرد بيتو هيدا ستناكك وطيتو الناس اوك اللم بلوال يورداو فرد بيت پريزيدنت قدو بايدا في اللو قدو انجلي قدو اندن اگر قاتشو نو بنا ديلي هون قدو اللم يتو سنال اللم بايدا في اللو سلو هون مجرشا وطيتو الناس اوك اللو اللم بلا الناس بلا سوچو نزيهن ودرگي تفزمو سوچ فرد بيتو ناسا سوچ فتحن ياقوادلو سوچ بهج تطيقو ሚገባቸውን ቁጣትን ያገኛሉ ብለን እናስባለን። ይዛኔ አስተማሪ የሆነ ቁጣትን እናንተም ጋር እናሳውቃለን የሚል እኛ ተስፋ ገንዘብ ባንክ የማስቀመጥ ሚስጥሩ የተሻለ ጥበቃና ደህንነት ያለበት ስፍራ በመሆኑ ነው። ባንኮችም ዘመኑ የደረሰበትን ቴክኖሎጂ በመጠቀም ጥበቃቸውን ያጠናክራሉ። ማጭበርበር ሲያጋጥም ደንበኛውን ለመታደግ ወንጀልን ለመከላከልና ፍርድ ቤቶችን ለማገዝ ረጅም ርቀት ሄደው የመከላከል ስራ ይሰራሉ። አቢሲኒያ ባንክም ያደረገው ይህንኑ ነው። ባንኩ ሊመሰገን ይገባል። ሌሎች ባንኮችም ይህንን እንዲያስቀጥሉ ይጠበቃል። ከፌደራል ፖሊስ ከአዲስ አበባ ፖሊስና ከአቃቤ ሕግ ጋር በትብብርና በቅንጅት የሚሰሩት ስራም እንዲሁ መጠናከር ይገባዋል። ፍርድ ቤቶች በለተለስ ስራቸው ከስተት የጸዳ ስራ ለመስራት መትጋት አለባቸው። በዋናነት ግን የባንክ ደንበኞች መረጃቸውን በጥንቃቄ መያዝ እንዳለ ያሚባራ ወረዳ ፍርድ ቤት ለቢኒያም ተሰማ የስተውራሽነት ውሳኔ ላይ አቤቱታ ሲቀርብበት ጉዳዩን መርምሮ እግር በመስጠት እውነታውን ለማጣራት ጥረት አድርጓል። ኢሳት ነጻ የህዝብ ሚዲያም ፍርድ ቤቱ የደረሰበትና መጨረሻ ላይ የሚሰጠውን ውሳኔ ተከታትሎ ያቀርባል።